Ізраїльтячі! Мангіст! Ізраїльтячі! Ізраїльтячі! Мангіст! Мангіст! Мефті! Ярмайся! Кагоне! Азафав! Якафанав! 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 ሰላም አለይኩም ወራህመቱላህ። ሁላችንም እንግዲህ ከዚህ በኋላ እየተጠባበቅን እየተከታተልን ቀጣይ ጉዟችንን እንቀጥላለን ማለት ነው። ኢንሻአላህ ኢንሻአላህ። ሰላም አለይኩም አንድ ጊዜ አንዴ ሰላም አለይኩም ወራህመቱላህ ወበረካቱ። ወአለይኩም ሰላም። እኛ ጊዜም እኛ ሙስሊሞች ሁሌም ለሰላም በፍትህ ዘብ የቆምነናል። በመጀመሪያ ደረጃ እኛን ሙስሊሞችን ሆን ብሎ በማስቆጣት አላስፈላጊ ነገሮች እንዲከሰቱ የሚፈልጉ ኃይሎችና የፖለቲካ ትርፋቸውን የሚያስቡ ወገኖች አሉ። ለነዚህ ወገኖች እኛ የምንሰጠው ምላሽ ትክክለኛ ሰላማዊ የሰለጠነ መሆን እንዳለበት በድምጻችን አሰምተናል። አሁንም ድምጻችን ይሰማ እንላለን። በተለይም ደግሞ የመንግስት ሚዲያዎች ኢፍትሃዊነታቸውን ሊያቆሙ ይገባል እንላለን። እንዲህ አይነት አላሁ አክበር እና ኢቢሲ እና ሬዲዮ ፋና እና ሌሎች ኢሳት በአጠቃላይ እናራት ሁሉ ሚዲያዎች በመንግስት በሙስሊሙ ማህበረሰብ ላይ የሚደርሰውን መከራ ባላየ ባልሰማ ያለፉት የሙስሊሞችን ጉዳይ ስላ ያሉበት ሁኔታ አለ። እንዲህ አይነቱ ነገር አገር አፍራሽ ነው፣ ኢፍትሃዊ ነው። ከዚህ አንፃር እነዚህን ሚዲያዎች ግን ኢፍትሃዊ እንዲሆኑ እንጠይቃለን። አለበለዚያ እንደቀድሞ አሁንም ቢሆን እነዚህ ሚዲያዎችን ጣላቶቻችን ናቸው እንዳሰሙ ብለን ቅስቀሳችንን እናደርጋለን። ለአማራ ክልል ሙስሊሞች ፍትህ መብታቸው ይከበር እንላለን። ይሄ ዛሬ የተቃጠለው መስጂድ ምናልባት አራት ሊሆን ይችላል፣ ነገ በብዙ እጥፍ ምናልባትም ከዚህ በላይ እየከፋ ሊሄድ ስለሚችል መንግስት ሁሉ ጊዜ ባላየ ባልሰማ የሙስሊሙን ጉዳይ ችላ ማለቱን እንዲያቆም ታዲያ በእንደዚህ አይነት መጠነኛ ሰላማዊ ሰልፎች ሳይሆን አገር አቀፍ ሁሉንም ሙስሊም ሰለፊ ሳይባል በመጅሊሱ አማካይነት ሙሉ አገሩን ያዳረሰ ማድረግ አለብን ብለን እናምናለን። ለዚህ ደግሞ ሁሉም ሰላም አለይኩም ወራህመቱላህ። ወድና የተከበረ